كتالاقو يهداسي قدب جنباتا مستبابرات صفت بيتنا ككلل بالسلطاناتي توتاتو لقوك بودن بولاي تازون بتلايا يوا كبابيوش تزاوارو يبوندنا يدرك ابين شياج باكنا ودون بتوقت ياركا كتما يسودو كتمانا يتابلا كتما انديوم كفتنيا يمنغستي سراحة لفيوش بجنباتاو يميدرقوتن دقاف لماس قتل يبوند جي مفز اماتو نقل سوال هي هداسي قدب موليتو كاللق ابو هالا كزي منا جنيو ترفات ልጆቻችን ኢትዮጵያ ደግሞ ብልጽግናንም በተሳለጠ ዘላቂ የሆነ ብልጽግና እንደ ሲያመው አገራችን ኢትዮጵያ በከፍታ በብልጽግና ማማ ላይ እንድትወጣ ህዝቦቿ ከዚ ከህዳሴ በሚገኘው ትሩፋት ተጠቃሚ እንዲሆንና የእድገት ጎዳናዋን በዛ ልክ እንዲቀጥል ለማድረግ ስለሆነ ይሄ ወኔ እየተሰማን እጅግ በጣም ደስታይን መግለጽ ቃላቱ ያጥረኛል أنا ماون براسي بوند جزتشالو. إثيوبيا تلك جزء بروجكت بأفريقيا تلكون درجة يازون تلكون إثيوبيا داسة جدا براسوا جمرة براسوا مش أرس مش حلوة العالم تلك تاريخ هونو مين مزاج قبلنا إيه نو بتام بكا كمنم بلا منم بتجمر ما مش أرس هتشيلن بلو فاينانسيم جمر رداتام دعافيم جمر بتكلا كلا بس نيوغن إثيوبيا حزب በተባብረን መስራት በመቻል ይሄን ግድብ 90% አድርሰናል በመላው ኢትዮጵያ በህዳሴ ግድብ ማስተባበሪያ ጽህፈት ቤት አማካኝነት በፌደራሉ አገራችንን ዋና ዋና ከተሞችን ቱር የሚያደርግ ፕሮግራም ነው በዚህ ፕሮግራምም ዛሬ እንደምታዩ በሶዶ ከተማችን የማስጀመሪያ ፕሮግራም ጀምረናል ቀሪ 10% ግንባታ ከማህበረሰቡ ጋር እጅ ለእጅ ተያይዘን እውን እናደርጋለን ሲሉ አክለዋል እንት ለቀረው እኔ እንደራሴ ዛሬ በእንድ ገዝቻለሁ ነገ ደግሞ 300 ሺ በላይ ህዝብን ያዘ ምክር ቤት ጉባኤ አለን የወላይታ የሶዶ ከተማ የወላይታ ሶዶ ከተማ ምክር ቤት ነገ 3ኛ መደበኛ ጉባኤ ያካሂዳል በዛ ጉባኤ ላይ አቋም መግለጫ ከመስከምተው አንዱ ይሄ ይሆናል ማለት ነው ይሄ ደግሞ የምክር ቤት አባላት ወደ 99 አባላት ያሉት ይሄንን ይዘው ይሄዱና ለወከላቸው አባል ህዝብ ይሄንን ያስተላልፋሉ ደምቦራዳም እንደ ጠበላ ከተማ አስተዳደርን በጋራ አብረን የምንኖር መዋቅር እንደመሆናችን መጠን መንግስት ሰራተኛው መምህሩ ነጋዴው ወጣቱ ሴቱ ሴቷ አንድ ላይ ተባብረን እንድንሰራ ባገኘነው አጋጣሚ ሁሉ ህዝብን በማንቀሳቀስ ለቀሪ 10% የበኩላችንን ድርሻ እንወጣለን ከዚህ ቀደም የህዳሴ ዋንጫ ወደ ዞኑ በመጣበት ወቅት ከጉሊት ቸርቻሪዎች ጀምሮ ሊስትሮ ጠራጊው ነጋዴውና የመንግስት ሰራተኛው በመቀናጀት ባለፉት 11 አመታት 208 ሚሊዮን ብር መሰብሰቡ ተገልጿል በ12ኛው አመት ክብረ በዓል ላይ ከወላይታ ዞን ብቻ 120 ሺህ ብር በላይ መሰብሰቡንም የወላይታ ዞን ህዳሴ ግድብ ማስተባበሪያ ጽፈት ቤት ኃላፊ አቶ ዘርገኔ ወይሻ ተቆማል በዚህ ህዳሴ ቱር ላይ መኪና ጉዞ ላይ ቅስቀሳ ያደረጉ ነው መጥቶት ከዚህ አንፃር የተሻለ ስራ ተሰርቷል በዛሬ ብቻ 120 ሺ በላይ ቦንድ ነው ተሸጠው ማለት ነው ይሄም ፊን ካርድ ሳይኖር ፊን ካርድ አሁን እኔ ጋዚ ያለው አይነት እሱ ሳይኖር ቦንድ ግዢ ብቻ ከ120 ሺ በላይ ገንዘብ ተሰብስቧል ይሄ ነው ህዝቡ ለህዳሴ ግድብ ያለው ህዝብ ተነሳሽነቱን የሚያሳየው وانو كزي انصار نو ماي تشالا كزي بفيدي مزبو يادرغو تساتفو كبا بزو مالي تشالال የደቡብ ክልል ታላቁ ዳሴ ግድብ ግንባታ ፕሮጀክት ማስተባበሪያ ጽፈት ቤት ኃላፊ አቶ ሚልኪያስ እስራኤል እንደሚሉት ይህ ሁለተኛ ዙር ጉዞ በታላቁ ዳሴ ግድብ ላለፉት 12 ዓመታት የራሳቸውን አሻራ ላኖሩ ኢትዮጵያውያን የምስጋና ፕሮግራምና ቀሪ 10% የግንባታ ሂደት ለመጨረስ የሚያስችል የደረቅ ፒንና የቦንድ ሽያጭ ተግባር መሆኑን ተናግረዋል። ዳሴ ቱር ዋናው ዓላማ በአገር ደረጃ በሁለት ከተሞች ላይ ተደራሽ በማድረግ ህብረተሰቡ እስካሁን ድረስ ሲያደርግ ለነበረው ተሳትፎ ምስጋና የማቅረብና ቀጥሎ ያሉ የግድቡ ግንባታ ሂደቶችን ለማጠናቀቅ ደግሞ የራስዎን አሻራ እንዲያሳርፍ በቦንድ ግዢ በ8100 ኤ እና
በደረት ፒንሽያጭ የተለያዩ ገቢ ማሰባሰብ ፕሮግራሞች በተቀረጹት መሰረት እንዲሳተፉ ለማነሳሳት ታልሞ የተዘጋጀ ፕሮግራም ነው። በግንባታው ሂደት የሚታዩ ተግዳሮቶችን ለማለፍ ጥረት እየተደረገ መሆኑን የታላቁ ዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት ተወካይ አቶ መኮንን መንገሻ አስታውቀው የግድቡን ግንባታ ለማስቀጠል ሁሉም ባለድርሻ አካላት መረባረብ እንዳለባቸው አጽንኦት ሰጥተዋል። 10% ይቀርቻው መሸፈን ነው። ይቺን 10% ዋን ደግሞ ካሁን በፊት ብዙ ስራ እንደሰራነው ሁሉ በቁርጠኝነት ቀሪያን 10% በተለያዩ ሜካኒዝሞች ቦንድ በመግዛት 8100 መምረጥ እንዲሁም ደግሞ ፒን በመግዛት እና በቀጣይም ሌላ ግድብ መስራት የሚችለው የህዝባችን ይሄንን ይወጣል ብለን እናምናለን። ታላቁ የኢትዮጵያ ዳሴ ግድብ ግንባታ ሲጠናቀቅ ለአገራዊ ለውጥና እድገት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ ሁሉም ኢትዮጵያውያን የራሱን አሻራ ማሳረፍ እንዳለበት ተጠቁሟል።